ሰላም የዚህ ቪዲዮ ተመልካቾች በዛሬው ቪዲዮ ቱቶሪያል የምናየው merge and split layers using ArcGIS software የሚለውን ይሆናል። split layers ምን ማለት ነው? አንድ ሌየር ወደ ተለያዩ ሌየርስ ስፕሊት ማድረግ ማለት ነው። አንድ ሲንግል ሌየር ይኖራል በውስጡ ብዙ ፖሊጎንስ የያዘ ሌየር ይኖራል። ያን ሌየር ወደ ተለያየ ራሱን ወደ ቻሉ ፖሊጎንስ ስፕሊት ማድረግ ይሆናል። መርጂንግ ሌየርስ ማለት ደግሞ የተለያዩ ሌየሮች ሊኖሩ ይችላሉ። እነዛ ሌየሮች ወደ አንድ ሌየር መርጅ ማድረግ ይሆናል። እስከ መጨረሻው ቪዲዮ እንድትከታተሉ ጋብዛችኋለሁ። ወደ ቪዲዮ እንሄዳለን። በመጀመሪያ የምናየው እንዴት አድርገን አንድ ሌየር ስፕሊት ማድረግ እንደምንችል ይሆናል። አርክማፕ ሶፍትዌር እንከፍታለን። ከዛ ዳታውን አድ እናደርጋለን። ለምሳሌ እኔ ስፕሊት አድርጌ ማሳየት የምፈልገው በዚህ ሌየር ነው። አሁን ይሄ አንድ ሌየር ነው፣ አንድ የጂአይኤስ ሌየር ነው። ስለዚህ ይሄ ሌየር ብዙ ፖሊጎኖችን የያዘ ነው። እዚህ አትሪቢዩት ቴብሉን እዚህ ጋር በምታዩበት ጊዜ በውስጡ ወደ 15 አካባቢ ፖሊጎንስ የያዘ ነው። እያንዳንዱ ፖሊጎን የራሱ የሆነ ሪከርድ አለው። ስለዚህ ይሄንን ሌየር ወደ 14 ሌየርስ ለምሳሌ ስፕሊት ማድረግ ፈልግ እንዴት አድርጌ ስፕሊት አደርጋለሁ የሚለውን ስናይ ምንድነው የምናደርገው? እዚህ አርክ ቱል ቦክስ ጋር ክሊክ እናደርጋለን። ከዛ አናሊሲስ ቱልስ የሚለው ጋር እንገባለን። ከዛ ኤክስትራክት የሚለው ጋር እንገባለን። ከዛ ስፕሊት የሚላል ስፕሊት የሚለው ላይ ዳብል ክሊክ እናደርጋለን። ከዛ ስፕሊት የሚል ያለው ቦክስ ይከፈትልናል። ኢንፑት ፊቸርስ የሚለው ላይ ስፕሊት ማድረግ የሚፈልገውን ሌየር አስገባለሁ። ስፕሊት ፊቸርስ የሚለውም ራሱን ደግሜ ያስገባለሁ። ከዛ ስፕሊት ፊልድ ይላል። ስፕሊት ፊልድ ማለት የትኛውን ፊልድ ተጠቅመን ነው ስፕሊት ማድረግ የምፈልገው። ለምሳሌ ኖርዝ እዚህ ራይት ክሊክ አድርጌ ኖርዝ የሚለው ላይ ሌየር ኔሙ ላይ ኦፕን አትሪቢዩት ቴብል ብዬ ፊልዶችን ማየት እችላለሁ። እነዚህ ፊልዶች ናቸው። እኔ ለምሳሌ ወረዳ ኔም ወይም ዲስትሪክት ኔም የሚለውን ይሄን ተጠቅሜ ስፕሊት ማድረግ ብፈልግ ፊልድ ኔም መርጠው ደብሊው ኔም የሚለውን መርጣለሁ ማለት ነው። ስለዚህ እዚህ ጋር ስፕሊት ፊልድ የሚለውን ደብሊው ኔም እዚህ ጋር የምታዩቸው እዛ አትሪቢዩት ቴብል ላይ ያሉ ፊልድ ኔምስ ናቸው። ከዛ ታርጌት ወርክ ስፔስ ማለት የት ጋር ነው ሴቭ የምናደርገው ነው። ስፕሊት የሚሆኑት ፊቸሮች የት ጋር ሴቭ ይሆናሉ ነው። እዚች ጋር ብራውዝ ቱል ክሊክ ታደርጋላችሁ። ከዛ እዚህ ቱቶሪያል የሚለው ላይ አንድ ፎልደር ክሬት ላድርግ። ስፕሊት ኤንድ ማርጅ የሚል ፎልደር ክሬት አድርግና እዚህ ላይ ስፕሊት ስለዚህ እዚህ ላይ ሴቭ እንዲያደርግልኝ ስፕሊት የሚለው ላይ ሴቭ እንዲያደርግልኝ እኔ የምፈልገው እሱን እመርጣለሁ። ከዛ አድ ላለው ማለት ነው። ከዛ ኤክስ ዋይ ቶለራንስ ኦፕሽናል ነው ማለት ትችላላችሁ። ኦኬ ትሉታላችሁ። ኦኬ እዚህ ጋር የሚያሳየው አሁን ስፕሊት አድርጎ
ስለዚህ ስፕሊት አድርጎ ጨርሶልኛል። ይሄ ሉክ እዚህ ጋር አትሪቢዩት ቴብሉን በምታዩበት ጊዜ ወደ 14 የሚሆኑ ፖሊጎንስ ወይም ሪከርድስ የያዘ ነው እዚህ ጋር። ስለዚህ ደብሊው ኔም የሚለውን ነው የመረጥኩት። ወደ 14 ሌየርስ ስፕሊት አድርገዋለሁ ማለት ነው። ቼክ እናድርገው። ይሄንን ሪሙቭ ላድርግና አድ ልበልና እዚህ ጋር ስፕሊት ኤንድ መርጅ ቱቶሪያልስ የሚለው ላይ ስፕሊት ኤንድ መርጅ ስፕሊት ነው ያልኩት። ሉክ እዚህ ጋር በምታዩበት ጊዜ እነዚህ ስፕሊት ያደረኳቸው ናቸው። አድ ብታደርጉት ወደ 14 ሌየር አንዱን ሌየር ወደ 14 ሌየር ስፕሊት አደረኩት ማለት ነው። ስለዚህ እያንዳንዷ ሌየር የራሷን ሪከርድ ይዛ ስፕሊት ትሆናለች ማለት ነው። አትሪቢዩት ቴብሉን ብታዩት እያንዳንዱ ሌየር የራሱ የሆነ አትሪቢዩት ቴብል አለው ማለት ነው። ስለዚህ ይሄን አንቼክ እያደረጋችሁ ብታዩት ስፕሊት ሆኗል ማለት ነው እያንዳንዱ ሌየር። ስለዚህ በዚህ መልኩ ስፕሊት ማድረግ ትችላላችሁ ማለት ነው። ኦኬ ሌላው ከዚህ ቀጥለን የምናየው መርጅ ማድረግ ነው። ለምሳሌ አሁን እነዚህ ሌየሮች ኦልሬዲ ስፕሊት የተደረጉ ናቸው። ይሄን ሪሙቭ ላድርገውና ኦኬ ቀጥለን የምናየው መርጅ ማድረግ ነው። ሌየር የተለያዩ ሌየሮችን ወደ ሲንግል ሌየር መርጅ ማድረግ ማለት ነው። እዚህ ጋር ለምሳሌ አሁን ስፕሊት ያደረኳቸው ሌየሮች አሉ። እዚህ ጋር ወደ 14 ሌየርስ አሉ። ስለዚህ እነዚህ ሌየርስ ወደ አንድ ሌየር አሁን ይሄ የራሱን የቻለ እያንዳንዱ ራሱን የቻለ ሌየር ነው። ስለዚህ እኔ የፈለኩት እነዚህ ሌየርስ ወደ አንድ ሌየር ማምጣት ነው። ወደ አንድ ሌየር ማምጣት ነው። እዚህ ጋር የራሱ የሆነ አትሪቢዩት ቴብል አለው እያንዳንዱ ሌየር። ነገር ግን ወደ አንድ ሌየር መርጅ አድርጌ አንድ አትሪቢዩት ቴብል እንዲኖረው ማድረግ ነው። ስለዚህ እንዴት ነው የማደርገው? እዚህ ጋር አርክ ቱ ቦክስ የሚለው ጋር እንገባለን ወይም ትገባላችሁ። ከዛ ዳታ ማኔጅመንት ቱልስ የሚል አለ። ከዛ ጀነራል የሚል አለ። ጀነራል ውስጥ ትገባላችሁ። ከዛ መርጅ የሚል አለ። መርጅ የሚለውን ዳብል ክሊክ ታደርጋላችሁ። then እዚህ ጋር ኢንፑት ዳታ ሴት ይላል። ኢንፑት ዳታ ሴት ማለት እነዚህን መርጅ የሚደረጉ ላየሮችን የምናስገባበት ማለት ነው። እዚህ ጋር ስትመጡ ሌየርስ አሉ። እነዚህ ሌየርስ ነው አሁን መርጅ ማድረግ የተፈለገው። እነዚህን ሌየሮች ማለት ነው ወደ አንድ ሌየር ለማምጣት። ስለዚህ ምን ታደርጋላችሁ? እዚህ ጋር ትመርጣላችሁ ማለት ነው እያንዳንዱ ሌየር። ነገር ግን እዚህ ጋር ብዙ ስለሆኑ ለምሳሌ እንደዚህ ያደረግን መርጠን ለመምረጥ አድካሚ ስለሆነ እኛ ሌላ ኦፕሽን እንጠቀማለን። ይሄ ኦፕሽን ምንድነው? እዚህ ጋር እያንዳንዱን እየመረጥ ከምናስገባ እዚች ጋር ክሊክ አድርገን ሁሉን አንድ ጊዜ ሴሌክት አድርገን ሌየሮችን ሴሌክት አድርገን አድ ማድረግ እንችላለን እዚህ ጋር። ስለዚህ እዚህ ጋር ገቡልን ማለት ነው። ሁሉም ሌየሮች እዚህ ጋር ይገቡልናል። ከዛ በኋላ አውትፑት ዳታ ሴት የት ነው ሴቭ የሚደረገው ነው። እዚህ ጋር ቱቶሪያልስ ስፕሊት እዚህ ጋር ደግሞ መርጅ ልበልና መርጅ ብዬ እዚህ ላይ እዚህ ፎልደር ውስጥ መርጅድ ሴቭ የሌየሩ ስም መርጅድ የሚል ይሆናል ማለት ነው። ሴቭ አደርገዋለሁ። then ኦኬ ለዋለሁ። መርጅ ያደረገልኝ ነው ማለት ነው እዚህ ጋር። ስለዚህ 14ቱ ሌየር ወደ አንድ ሌየር
እዚህ ጋር እንደምታዩት መርጅ ያደረኩት ሌየር ይሄ ነው። ወደ አንድ ሌየር አመጣሁት ማለት ነው። ይሄ ሌየር ወደ አንድ ሌየር። እነዚህ አንድ ሌየር ነበሩ፣ ራሳቸውን የቻሉ ሌየርስ ነበሩ። ነገር ግን እነዚህ ሌየርስ መርጅ በማድረግ ወደ አንድ ሌየር አመጣናቸው ማለት ነው። ስለዚህ አትሪቢዩት ቴብላቸውን ከፍታችሁ ማየት ትችላላችሁ። አንድ አትሪቢዩት ቴብል ይኖራቸዋል ማለት ነው። ስለዚህ በዚህ መልኩ ዳታን አንድን ሌየር ስፕሊት ማድረግ ትችላላችሁ። እንደገና ደግሞ የተለያዩ ሌየሮችን መርጅ ማድረግ ወይም ኮምባይን ማድረግ ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁ ላይክ፣ ሼር and subscribe አድርጉ። አመሰግናለሁ።